الحمد لله الذي أرسل رسوله بالهدى ودين الحق بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. الرسول عليه الصلاة والسلام هو من بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه ومن اقتفى أثرهم إلى يوم الدين. أما بعد، أيها المستمعون الكرام، السلام عليكم ورحمة الله وبركاته. معاشر المسلمين، ما اجتمعنا في هذه المجموعة المباركة إلا لأجل أن نتعاون في الخيرات. ودنا يتكبرات يا مسلم ودموت نهتوج الزقر بوسطنيا تسبسبنا لن نتقاقز نجي خير نقر لي مالنا. الله سبحانه وتعالى بسورة المائدة نرافع مست أنقذ بلا توسط الهلال: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. وتعاونوا تقاقزوا على البر بملك نقر لي ويطورو نقر وجلاي تقاقزوا إلى الله سبحانه وتعالى. والتقوى هنا بتقوى لي تقاقزوا إلى الله سبحانه وتعالى. أن أيها المسلمون الزقوة على يتسبسبنا إن شاء الله بالله فكات شركنا أنه وقال لن يملون قال يزن إن قربة أكبر لما سكنت كل أجنم لم نشلو ترابار بل تنقس أكسل ورفيت مقوز النب سويه لشرك لا يكموت. الله سبحانه وتعالى لما يبنوتها قال لك نبي صلى الله عليه وسلم منالو: من مات وهو يشرك بالله شيئا دخل النار. يموت سوك الله سبحانه وتعالى قريان قارة ولجهنم يقبال النبي عليه الصلاة والسلام. اللهم جنبنا من النار، الله ينزاوطنك جهنم. أنا أيها المسلمون الله يكفتر أن ينسون السن بيتشان لنعملكو السن بيتشان لنتعززو. الله سبحانه وتعالى كلكا نقرأ من كلكا السبع الزون قرر أن نتعززنا معنا. إن معاشر المسلمين كلهم تطيق على الله زنده، كلكم مسؤولون، كلكم تطيقين عنكم إسلمنا يعني صار لهم هي دين يهلاتنا أماننا أماناتنا دمو لما هو تات كلكم بمياس اللي خير نقر مشكلة دمال الله نتشكل على مياله. فاستبقوا الخيرات أينما تكون يأتي بكم الله جميعا. ملكا نقل لا تشكل عدم يتم وتمتونه الله سبحانه وتعالى هل لاتشم سفسو يا متأتشو علي ملكي أمود السوانا أي كرلن يا ين سلزو الدنة يتكبراتشو يا مسلمون دموشاتشن توحيدا بقلت بإذن الله سبحانه وتعالى دي صافة لما استرك يماس فلقوت النقراتوش ترباربا أستنيتن يعني نقر كزي عوالا ودفيت من رامدو يتشارلنا يتوددنا ومعلنا نهول بنقر ترتيب وشعلو لت الله يقزن الله يتنكرن لرأسنا ما كان متسن. الله بصورة الإسراء مرافة سلسبات الليلة: إن أحسنتم أحسنتم لأنفسكم. ملكا من كسراجو لرأساتنا ملكا من يسراجو. وإن أسأتم فلا مدفون كسر الصالح قدات الزور وزور ودانت لهم المنس زاري الجنت سبا السبال كبخيل كتوان عالم كسنت سوم بكاكل سنتوش ولا خير سيشي سكال عالمو أنت تقوم عالم ما أني يتبكال أنت كو يالب بهنقر خير نقر لي مش كان عالم عجرونك الله نمتاقد كسوال الله سلزي عبد الله يا أمت الله يفنوسك يسولج يا سولج اللي ناو جيتنا ميتاي بوسط وجه نونو ودو وجه أوتوت سو بتكبر سياسكين إن أنتم كوزيا بلاي مقيني تعالى باتشو الله يتنكر صحابو اتشو خير نقر سين نقر نبرتو اتشاتشون باتك علي ميساتو نبر كماش النبرت ميساتو نبر نايوه المسلمون منزم ياسبلنا تانسو تشكى دادم إيه خير ما لفي اللبن. عند سوية دعوة ما درك كان شالة دعوة ميدرق ببت النقر بياس زقاج ياو دعوة أدراقيونا
ይሄ ያዘጋጀው ሰውዬ አጅሩ የተመሳሰለ ነው ማለት ነው። መን ደለ ዐላ ኸይሪን ፈለሁ ምስሉ አጅሪ ፋዒሊሂ፣ ወደ መልካም ያመላከተ ሰው ያ ሰውዬ ባንተ ምክንያት መልካምን ከሰራ እሱም ያገኘውን ይመስል አጅር አንተ ታገኛለህ አሉ ነቢዩ ዐለይሂ ሰላቱ ወሰላም። አላህ ይስጠን። እርግጠኛ ነኝ ሁላችንም ሙስሊም አህል ተውሒድ ከሆን የሰሓቦችን ፈለግ የምንከተል ከሆን ቁርአንና ሐዲስን ይዘን የምንጓዝ ከሆን ትክክለኛ ሙእሚን ከሆን ኸይር ላይ መሽቀዳደም ነው እንጂ ወደ ኋላ የምናይበት ምክንያት የለም። ጀግና ጀግና ይወጣና በአላህ መንገድ ላይ ለአላህ ብሎ ውስጡን አጥርቶ ይሽቀዳደም። እስኪ ማን አለ ጀግና እንደ ሰሓቦቹ እንደ ሰለፎቹ? ማን አለ ጀግና ከእናንተ ውስጥ? ይውጣ አንገት ደፊ አገር አጥፊ አለ። ጸጥ ማለት እኮ ለሽርኩ ቦታ እያስፋፋለት ነው። እንነሳለን። እስካሁን ድረስ ባይነሱ ሰዎች ካሁን በኋላ በእኛ መጀመር አለበት። በፊትም ያሉት እናበረታታለን፣ ወደፊት እንራመዳለን። በአላህ ፍቃድ ኢንሻአላህ ሱብሓነሁ ወተዓላ በግልጽ የሚታየውን ነገር እናሳያለን፣ ለአላህ ብለን ለሰው ሳይሆን ማለት ነው። ስለዚህ ለዲናችን እንቆማለን፣ ለዲናችን እንሳለማለን የምትሉ ወንድሞችና እህቶቻችን ውጡዋ ሀያ የእንትና ስም ኸይር ነው። እንትና ጓደኛሽ፣ እንትና ጓደኛክ ኸይር ላይ ስሽቀዳደም ምን እየሰራ ነው? አንተ ትንሽ እንኳን አታፍርም? እንትና ስሙ ተጽፎ ማሻአላህ ሲባል አላህ ጀነት ውስጥም ይጻፋቸው። ወደ ኋላ ቀሪ ወደ ኋላ ቀርታል። መጀመሪያ ትቀራለ፣ ምን ችግር አለ? ወደፊት አዩሃል ሙስሊሙን ፊት ነው ምእምናን የሚያውቀው፣ ወደፊት ነው እንጂ ወደ ኋላ አያውቅም። እንጨት ናችሁ እንዲህ አንድ ቦታ የምትገጠሩት። ርዝቅ ደግሞ ወዳጅ ሰው በኺል ነው። የማይሰድቅ ሰው አላህ ሱብሓነሁ ወተዓላ በኺል ብሎ የጠራው በቁርአን ውስጥ ማለት ነው። በኺል ደግሞ ከሙናፊቆቹ ምልክቶች መካከል አንዱ ነው። ሙናፊቆቹ ይይዙ ነበር አይሰጡም ነበረ ማለት ነው። በሱረቱል ሙናፊቁን ምዕራፍ 63 አንቀጽ 9 ላይ አላህ እንደተናገረ ማለት ነው። ያ አዩሃ ለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላድኩም አን ዚክሪላህ። እናንተ ያመናችሁት ምእምናን ሆይ እንደነዚህ እንደ ሙናፊቆች ላ ቱልሂኩም አምዋሉኩም ንብረቶቻችሁ ልጆቻችሁ ቢዚ እንዳታደርጋችሁ አን ዚክሪላህ ከአላህ ስብሓነሁ ወተዓላ ዚክር ዒባዳ ከአላህ ስብሓነሁ ወተዓላ ጣዓ ኸይር ከመስራት ገንዘብ የያዝኩ ማን የሰጠ አላህ አይደለ እንዴ? ለአላህ ብለህ ስትሰጥ ደግሞ አላህ ቃል ገብቶልሃል፣ ወማ አንፈቅቱ ሚን ሸይን ፈሁወ ይኽሊፉ። እስኪ በዚህ አንቀጽ ማመን አለብን ውስጣችን። ከአንድች ነገር ብትሰጡ አላህ ተካላችኋል ነው ያለው። ጀግና ውስጥ እየታለ ከወንድም ከሴትም እስኪ ማን ይብለጥ? ካሁን በኋላ ፈልየተናፈስ ልሙተናፊሱን ካለ የጀግናቷ ጀግና የጀግኖቹ ጀግና የሆነ ወንድም ሴት እዚህ ኸይሩ ነገር ላይ ነው የሚታይለት። ይውጣ ተደብቆ የት ነው የምቀረው? ሙስሊም እስከሆንክ ድረስ ተሽቀዳደም። 36 መስጂዶች እንደተቃጠለ እናውቃለን። መቼ ነው? በቅርብ ጊዜ ነው። የቆየው እኮ የለው ይህን እኛ ሙስሊሞች። በእርግጥም የእኛ ቤቶች ቢቃጠሉ ጸጥ ብለን እንቀመጣለን? ሴትም ወንድም እስኪመልስልኝ፣ መስጂዳችን 36 ሲቃጠል ጸጥ ብለናል? ቁርአን ሲረገጥ ዝም ብለናል? ከሴቶቹ ንቃብ ሲገለጥ ሲገፍፉ ዝም ብለናል? ይሄ ነው እንደ እስልምና? ሙስሊሞች የት አሉ? እኛ እኮ በሚሊያር የምንቆጣጠር ሰዎች ነን። ትዕዳዱና ትልያር ወላኪን ለይሰ ለና ቀራር። ትክክለኛ ውሳኔ ሲመጣ ደግሞ ወደኋላ ማፈግፈግ የሙናፊቆቹ ተግባርና ስራ ብቻ ነው። ምእምናን ወደፊት ነው የሚሽቀዳል። ደግሞ ተነሱ፣ የሰለፍቶቹን ታሪክ እናንብብ። ከእኛ በፊት የነበሩ ሰዎችን ታሪክ እናንብብ። ብዙ ዑለማዎች ማሻአላ ሰው ሀገር ላይ እንደነዚህ ሼክ ሙዘሚል ፈቂር የሚባሉ ዳዕዋን እያስፋፉ ነው። እኛ ሳ ጸጥ ብለናል። ሌሎቹም በየቦታው ተነስተዋል። እኛ ሳ የት ነው ያለን? እንሽቀዳደም፣ እንነሳ። ከዝንብ ወደ ንብ የሚቀየር ካለ ይውጣ። አይኔ እንደ ንብ ዝም ብዬ እኖራለሁ ካለ ያው ንብ ጥሩ ናት። አይኔ እንደ ዝንብ ሆኖ ይኖራል ያለ ሰው ዝንብ ዝንብ ነው። ዝንብ ሲደመር ዝንብ ያው ዝንብ ነው። ዝንቦች ማለት ነው ሲያስጠሉ። አላህ ከዝንቦች ወደ ንቦች ያስቀይረን። አላህ ከጅህልና ወደ እውቀት ይቀይረን። አላህ ከኒፋቅ ወደ ትክክለኛ ሙስሊሞች ምእምናን ይቀይረን። እንደ ሰሃቦች አላህ ስብሓነሁ ወተዓላ መልካም መንገዱ ላይ ያጠንክረን። ወንድና ጀግናው ይውጣ፣ ይራመድ፣ ይንቀሳቀስ። ካሁን በኋላ ጸጥታ የለም።
ለእስልምና እንቆማለን። እንኳን ለእስልምና ለዱንያ ፓርቲ ለመንግስት ምናምን እየተባለ የተጨበጨበ አይደል እንዴ? ለዲን ለምን አቆመው? ኢንሻአላህ በአላህ ፍቃድ ዳዕዋም በግልጽ ኢንሻአላህ እንዲደረግ። ዳዕዋ መስጊድ ብቻ አይደለም፣ በየቦታው ነው የሚደረገው። ዳዕዋ መስጊድ ብቻ አይደለም፣ የዳዕዋ ቦታ የትም ቦታ ነው። በሜዳም በባህርም በበርም በሁሉም ቦታ መሆን አለበት። እና ዝላ እንሽቀዳደማለን የምትሉ ወንዶች ጀግናዎች፣ ውስጣችሁ ጽድት ያለው ለአላህ ማለት ነው። እኛ ጋር መመሳሰል ሳይሆን ለአላህ ጽድት ያልክ ጀግና አንበሳ ናና ውጣ። ትክክለኛ ሙስሊም ነው ያልከው አምጣ፣ ያለን ነገር አውጣ። ለራስ ነው እኮ የምትሰራ መልካም። አላህ ያጠንክረን። ከሴትም ጀግና የሆንሽው አንበሳ የሆንሽው የጓደኞችሽ ስም እየተጻፈ እየወጡ ኸይር ላይ አንቺ ትሸሸጋለሽ። የአረቦቹ ሳል እንዳይወድቅባችሁ፣ እናንተም ወንዶች የአረቦች ግመሎች እንዳይነክቷችሁ። ዱንያን ስትቆጥር እዙ ትሞታለህ። የሰራውን አንተ ለምትበላ ሌላ ነው። ብዙዎቹ ጓደኞቻችሁን አላጣችሁም እንዲ ከሰዑዲ ከሌላም ቦታ? ተነሱ ከእንቅልፍ፣ አብሽሩ ፈስተቢቁል ኸይራት፣ መልካም ላይ ተሽቀዳደሙ ለአላህ ብላችሁ። አላህ ያጠንክረን፣ አላህ ያበረታታን። እዚህ ውስጥ ጸጥ ብላችሁ የተቀመጣችሁም ተናገሩ፣ ውጡ። ዝም ብለህ ጭንቅላትን ጠምጥመ ደረሳ መስለህ ጸጥ የምትለው አንገት ደፊ አገር አጥፊ ይወጣላል። ካሁን በኋላ ውጣ። ሐቅና ሐቅ ብቻ ነው፣ ሐቅና ሐቅ ብቻ ነው። ከሐቅ በስተቀር ሌላም ምንም እኛ መመሪያ የሚባል ነገር አናውቅም። ከቁርአንና ከሐዲስ በስተቀር ከቁርአንና ከሐዲስ በስተቀር መመሪያ የሚባል ነገር የለም፣ አናውቅም። እንደ ሰሃቦቹ እንቆማለን፣ እንደነሱ በአላህ ፍቃድ እንራመዳለን። በነሱ መንገድ ላይ ዛሬም ነገም እንሄዳለን። አላህ ያግዘን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።